ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቁአኪ ማርቤነ አዊ ተማጸነ ብኪ በእንተ ሃና እምኪ ወኢያቄም አቡኪ ማህበረነ ይሆም ድንግድ ባርኪ። ዛሙስ እጻንተ ርያ ሙሴ በነደሳት ውስተ ገዳም ዋጹቂሃ ይትውይ ተማስል ማርያም ድንግል ዘንበለር ህክስ ተሰብአ ምንያ ቃላብ ወኢያዋያ ሳተ መለኮቱ ለድንግል እምድኅረ ወለደቶ ድንግልና ተረክበ ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው አምላክ ዘበአማን መጽአ ወአድኅነነ ሰአሊ ለነ ቅድስት ናብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ እስመ ሳህልኪ ይኩን ላዕለ ኩልነ ጥምቀተ ኩልነ ድንግል ማርያም ወላዲተ አምላክ ሰበንቲ አሃተ ስረ ዘቀዳሚ መርከም እንታደረ ዲበ ዘመድነ በይልወት ዘገብረት ብሲት በልአት እምስ በእንተ ሔዋን ተአጽወ ወተገነት ወበእንተ ማርያም ድንግል ተርህ ወለነ ዳግመ ከፈለነን ብላእ እምፀ ሕይወት ዘውእቱ ስጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጻው አድኅነነ አይ ልቡና ዋይ ነቢብ ዋይ ሰሚ ዘይክልህ
አእምሮአዝንቱ ምስጢር መንክራተ ዘይትነበብ ላዕሊሃ እግዚአብሔር መፍቀሬ ሰብ አዶውቱ ባይቲቱ ቃላብ ዘሃሎም ቅድመ ዓለም በመለኮቱ እንበለ ሙስና እማዶ አብ መጻወተ ሰብአ ወልድ ዋህድም ቅድስትሙ እምድኅረ ወለደቶ ኢማሰነ ድንግልና ወበእንተ ዝግደ ኮነት ከመ ወላዲተ አምላኪቲ ኦ እሙቅ በይላ ጥበቡ ለእግዚአብሔር ከርስ ዘፈታላይልሃ ትለድ በጻይር ወህማም ዋዘነ ልብ ወኮነት ፈልፈለ ሕይወት ወወለደት ዘእንበለ ዘራብሲ ዘይስር መርገመ እምዘመድነ ወበእንተ ዝንሳብሖ እንዘንብል ስብሐት ለከ ኦ መፍቀሬ ሰብ ሄር ወመዳኔ ነፍሳቲነ ሳሊለነ ቅድስ ኦ ዝመንክር ወጹብ ኃይለ ከርሳለ ድንግል ወላዲተ አምላክ ዘእንበለ ዘርእ ስማ ኮነ መልአክ ዛስተርአዮ ለዮሴፍ ዘይብል ከመዝ እስመ ዘይትወለድ እምኔሃ መንፈስ ቅዱስ ቃለ እግዚአብሔር ውእቱ ተሰብአ ዘእንበለ ውላጤ ወለደቶ ማርያም እምክብተ ዝንቱ ፍሥሓ ወይቤት ወልዲ ወልደ ወይሰመይ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ ወአዲ ሰመይ ኢየሱስ ሃዛድኖሙ ለሕዝቡ ማጢአቶሙ ያድነነ በኃይሉ ወይስረይ ኃጢአተነ
አስመጥዩ ቀይ መርናሁ ከማምላኩቱ ዘኮነ ሰብአሎቱ ስባት ከላለ ኦ ዝመንክር ልደት አምላክ ማርያም ቅድስት ድንግል አግመረቶ ለቃል ቀደሞ ዘር ለልደቱ ወያማሰነ በልደቱ ድንግልና ሃበአ ወፃቃል ዘእንበለ ድካም ወም ድንግል ተወልደ ዘእንበለ ሕማም ሎቱ ሰገዱ ሰብአ ሰገል አምጽኡ ዕጣነ ከማምላኩቱ ወርቀ እስመ ንጉሥ ውእቱ ወከርየ ዘይትወ ለሞቱ ማያዊ በእንቲአነ ተወክፈ በፈቃዱ አዱውቱ ባህቲቱ ሄር ወመ ቀርየ ሰብ ሳሊ ለነ ቅድስት ኦ ዝመንክር ነሳ አደ አጽመም ገቦ ሁላዳም ወለሃኳ ምን የሁም ሲተዋኩሎ ፍጥረተ ጓለመ ያው ተውበ እግዚእ ቃለ አብ ተሰብአ እምቅድስት ድንግል ወተሰምየ አማኑኤ ወበንታዝ ንስአል ሃቤሃ ኩሎ ጊዜ ከመ ታስተስሪ በእንቲአነ ሃበ ፍቁር ወልዳ ሄቲቲ ባበ ኩሎሙ ቅዱሳን ወሊቃነ ጳጳሳት ስማምጽአት ሎሙ ዘኪያሁ ይጸንሁ ወለነቢያትኒ አምጽአት ሎሙ ለዘበእንቲ አሁ ተነበዩ ወለሐዋርያትኒ ወለደት ሎሙ ዘሰበኩ በጽሙ ውስተ ኩሉ አጽናፈ ዓለም ለሰማይት ወለመሃይምናን ወፃ እምኔሃ ዘተጋደሉ በእንቲአሁ
ኢየሱስ ክርስቶስ በለጸጋ ጥበቡ ዘይታወቅ ንይስ ስበየሳህሉ እስመ መጻ ዋዳነነ ሳሊለነ ቅድስት ማለ እግዚአብሔር ዳዊት በጽርቅ ወይንየስ እስመ ፍሬ ከርስከ አነ ብር ዲበ መንበርከ ወሶበ ተወክፎ ውቱ ጻድቅ ከመ እምኔሁ ይትወለ ክርስቶስ በስጋ ፈቀደይስስ ወይርከብ ማህደሮ ዘእግዚአብሔር ቃል ወፈጸመ ዘንተ በአብይ ትጋህ ወእምዝ ጸርሃ በመንፈስ ወይቤናሁ ሰማይናሁ በኤፍራታ ወማህደርሆ ለአምላከ ያዕቆብ እንተ ይእቲ ቤተልሔም ዛርያ አማኑኤል ይትወለድ ውስቴታ በስጋ ለመድኃኒተ ዚአነ ካይበ ይቤላ ካል እምነቢያት ዋንቲኒ ቤተልሔም ምድረ ኤፍራታ ኢትቴ ሀቲ እምነገሥተ ይሁዳ እስመ እምኔኪ ይወፅ ንጉስ ዘይርዮሙ ለሕዝብ እስራኤል ኦ ዝ ነገር ለሉ ለተነበዩ ዘበአሃዱ መንፈስ በእንተ ክርስቶስ ሎቶ ስብሐት ምስለ የርአቡ ወመንፈስ ቅዱስ እምዬዝየ ወእስከ ለዓለም ሰአሊ ለነ ቅድስት ዳዊት ዘነግሰ ለእስራኤል አሜት ነስኡ ላይሌሁ ህልዋን ፈተወ ይስተይማየ ማዘግተ ቤተ ልሄም ፍጡነ ተንስኡ መላእክት አራሁ ወተቃተሩ በውስተ ትዕይንተ ልዋን ወአምጽኡ ሎቱ ውእተ ማየ ዘፈተ ወይስተይ
وصبر وتو صادق كما تبقى ومتاه نفسهم لك أثل بنتي آهو كآوها وتها مايا ويسات يمنيه وامزته ولاك ولوت سرك اسكال عالم عمان مننوه سمايت حائما لزعلم وكعوه دموه من تجزي عبهره وتعجسه موته مريره بنت منكست سمايات تسهلن بكما بيا سعلهك سعالي لنا قدس عدو زم قدس سلاسي ريوت تنانا عزنانا سماي سمايات مسعوى حدر وستكر سادنجل وكون سبع كمان زين ولهاتي حات بايتي تا وتوى لا ببيت عليهم بكما سبحك نبيات عدهانا وبيزوانا ورسينا حزبا زيحاه سحالي لنا قدست.